جمبار أي قطر شكران كقر عين ناقر في تحت أقول من عين تام لكنه جربا عزور أتاجو من نقله بيو من منونه يقبل يو تلو أمارة باجو درة تاجو صفا كيس أجو ملا كامنجي عندن بوش دمو ما قاري جيلون سانة كباوي أتاي من دين أبا قليل أتاي من دين أبا باس قليل من أقل يم يكما جو حكيم قوسل بينور بيت على تاك من بلاش توت الله جو قبطوة جو على قبطة جو تياكي هسبيتال جنوشي قبري بيتك عجو بيزارا سندي والي بقل ميلا لندي قبري بيتك عجو على اللي ميزارو يبقلا يزيابير هاتياتني تلال هاتياتن تسأيفا جوان سنون ساو جنوشي كفس النادر قون السهل زيابير المرجع ما درقناه النانت زيابير المرجع شو درقناه شو نيمت تشوت زيابير المرجع ما درقناه فكعد شون فكعدو ما درقناه من قد شون من قدو ما درقناه حساب شون حسابو ما درقناه نسامي بالو كهينه وقروشي كم ما بيتاشن كقدس دينجل ماريا كذي شو أكسوا بكر يزيابير النس النا يمرك سو ما مدر لا يجني إن كان سو سهلنا شرك أنقوا إن كان لي الله شو بمايك أم سرق الله يمشي كرك كروتن قا بفي تكون سوانا يدلو مينا مس عفك تسكونه ميلوني بس سقط سهلنا شرك أنقوا بفي تكون سوانا يدلو ميلا حياتنا مك أي رأي دلهم نسها يا ترى كم ريبورت ما درج أي دلهم نسها نتو يمي درج كنانو نسها وبنوتشي يلا فوني هات يا مورو ما وجز يلا فوني هات يا مورو ما كون كلا فوني هات يا مورو لما ليت مدرك وسانين ونسها وجنوتشي يودك وين نسو من بتودك قوت النسالة بتدك مقوت برتالة تلاتي هوي بودك النسالة هنا بتعلم أن بكمت زيابير برهاني هون اللي نعلنا تلاتي هوي دس أي بره يالك بنساي وتمل على سنجي ومنفس قدوس أهادو أملاك آمين لتوسنش دقيقة يكزيابير نقال نمارالن أباتو چاچن يستمارون زيم يسب السبواتشو بونت كبري قباتشوال اندهال حساب اندهال كد اندهال پروجكت اندهال وطاتو لمادان ممنان لمسب سمتقات كزي زمن ميتابك سرانونا ይሄንን ያሰቡ ለመተግበር የተነሳሱ ዚያደረሱ አባታችንን ሳቸውን በተለያየ ምክንያት የሚያግዙ ወንድሞቻችንን እናንተንም እግዚአብሔር ክብር ይስጥልኝ በእውነት ፍጻሜያችንን ያሳምርልን ወንድማችን የተገለጸው እንኳን እኔን አይመለከትም እኔን አይመለከትም እግዚአብሔር ከሁላችን ጋር ይሁን። ጉባኤው የነሳህ ጉባኤ ነውና ጥቂት ሐሳቦችን ከዚሁ መንፈሳን ወጣ ለመመካከር እንሞክራለን። እግዚአብሔር ከሁላችን ጋር ይሁን። ንስሐ የማንገባው ወይም ንስሐ ማንገባበት ምክንያት ምንድን ነው የሚል ሰፊና ብዙ ነው። እኔ ግን በትንሹ ለማቅረብ ሞክራለሁ እግዚአብሔር ከሁላችን ጋር ይሁን። ንስሐ ከእግዚአብሔር ጋር መታረቅ ነው። ኃጢአት ከእግዚአብሔር ጋር መጣላት ነው። ኃጢአት የሰራ እግዚአብሔርን ያጣል። ኃጢአት የእግዚአብሔር ጠላት መሆን ነው። መጽሐፍ ቅዱስ ያለምን ፈቃድ የሚፈጽም ባለም ፈቃድ ሚኖር እንግዲያውስ የእግዚአብሔር ጠላት ሆኗል ይላል ቅዱስ ዮሐንስ በመልእክቱ። ያለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። ያለምን ፈቃድ ኃጢአትን መስራት ያለም ወዳጅ መሆን ከሆነ ኃጢአትን መስራት ደግሞ
የእግዚአብሔር ጠላት መሆን ነው። ንስሐ መግባት ደግሞ ከእግዚአብሔር ጋር ታርቆ መኖር ነው ወገኖቼ። ኃጢአት ካልተወገደ በቀር እግዚአብሔር ከኛ ጋር እንዴት ይታረቃል? ይህ የእርቅ ጉባኤ ነው። ይህ የእርቅ መንገድ ነው። ይህ ከእግዚአብሔር ጋር ያለን ጠላትነት በወዳጅነት መቀየር ነው። ወገኖቼ እግዚአብሔር በሰው ልቦና የሚያድረው እግዚአብሔር ከሰዎች ጋር የሚኖረው ከእሱ ጋር በንስሐ በመታረቅ ነው። ለዚህ ነው በቅዱሳት መጻሕፍት ትምህርት በክርስትና ሕይወት እንደ ንስሐ ያለው ጉዳይ የለም። ኃጢአት ሞት ነው፣ ንስሐ ደግሞ ሕይወት ነው። እስከ መቼ በኃጢአታችሁ ትሞታላችሁ ይላል እግዚአብሔር ቃል። ወደ ንስሐ የሚመጣ ሰው ወደ ሕይወት እየመጣ ነው ማለት ነው። ከኃጢአትና ከዲያብሎስ ባርነትም መውጣት ነው ወገኖቼ። ኃጢአትን የሚሰራ እሱ የኃጢአት ባሪያ ነው ይላል እግዚአብሔር ቃል። ንስሐ የሚገባ ግን ከኃጢአትና ከዲያብሎስ ባርነት እየወጣ ነው ማለት ነው። የኃጢአት ፍቅር በልቦናችን እያለ የኃጢአት ፍላጎት ከሕይወታችን ከህሊናችን ሳይጠፋ ኃጢአት ያልሰራ ሰው ኃጢአት ትቷል አይባልም ወገኖቼ። የንስሐ ደረጃ ሶስት ነው። አንደኛ ንስሐ ለመግባት ማሰብና መፈለግ ነው። ከማሰብ ከመፈለግ ነው የሚጀምረው። ኦርቶዶክሳውያን ይሄንን ትፈልጋላችሁ? የዚህ አይነት ጉባኤያት ዋና ዓላማ ስለ ንስሐ አስበን ካላወቀን እንድናስብ፣ ንስሐን እየፈራን የሸሸን እንድንቀርብ፣ የንስሐ ፍላጎቱ የሌለን ፍላጎታችን እንዲጨምር ማድረግ ነው። የመጀመሪያው የንስሐ ደረጃ እሱ ነው። የመጀመሪያው ደረጃ እሱ ነው። ሁለተኛው ደረጃ ኃጢአትን መተው ነው። ከልቦናና ከህሊና ጭራሽ ለማጥፋት መታገል ነው። የሚፈልግ ሰው እኮ ነው ወገኖቼ ኃጢአትን የሚተው። ንስሐ ለመግባት ካልፈለጋችሁ እመኑኝ ኃጢአትን አትተው። ንስሐ ለመግባት ባሰባችሁ፣ ንስሐ ለመግባት በፈለጋችሁ ቁጥር ግን ኃጢአትን ለመተው አቅምና ኃይል ታገኛላችሁ። ሶስተኛው የንስሐ ደረጃ ኃጢአትን መጥላት ነው። እሱ ፍጹሙ ነው። እዛ ከመድረስ በፊት ግን ቢያንስ እስኪ ንስሐን ፈልጉ ምእመናን። ቢያንስ እስኪ ፍላጎቱ ይኖራችሁ ኦርቶዶክሳውያን። ከዚህ ነው የሚጀምረው ወገኖቼ። ስለ ንስሐ በቂ ግንዛቤ እንዳላችሁ አውቃለሁ። እኔ ጥቂቶቹን ላስታውሳችሁ ብዬ ነው። ንስሐ እየከረሙ እየመጡ ለአባቶቻችን ሪፖርት ማድረግ አይደለም። ኃጢአትን ከተዉ በኋላ መልሶ ላለመስራት የሚደረግ ውሳኔ ነው ንስሐ። አንዱን ኃጢአት ትቶ ሌላውን ለመስራት የሚመጣን ሐሳብ ማስወገድ ነው ንስሐ። ኃጢአትን መቀያየር አይደለም ንስሐ። እያጠራቀሙ ሪፖርት ማድረግ አይደለም ንስሐ። ለመተው የሚደረግ ጭከና ነው ንስሐ ወገኖቼ። ያለፈውን የኃጢአት ኑሮ ማውገዝ፣ ያለፈውን የኃጢአት ኑሮ መኮነን፣ ካለፈው የኃጢአት ኑሮ ለመለየት የሚደረግ ውሳኔ ነው ንስሐ ወገኖቼ። ንስሐ የገባችሁ ወይም በንስሐ ሕይወት ያለፋችሁ፣ ንስሐ ወይም ደግሞ ልትገቡ የተዘጋጃችሁ፣ ጊዜያዊ ወይም አሁናዊ የስሜት ጸጸት አይደለም ንስሐ። ፍጹም የሆነ የሕይወት ለውጥ ነው ንስሐ የገባችሁ ኦርቶዶክሳውያን። የሕይወት ለውጥ ካላመጣችሁ ንስሐችን ችግር አለው ማለት ነው። በዚህ ስብከትም በአባታችንም ቅስቀሳ በጊዜያዊ ስሜት የሚደረግ የንስሐ ሕይወት ጸጸት ጊዜያዊ ጸጸት እንዳይሆን የሕይወት ለውጥ ሊከተለው ይገባል። ተናጋሪው ጭምት ሊሆን ይገባል። ዘማዊው
نسولي هوني كبا اجيكي مسجل جابو سو اجيكي نفوغو سو لا غاسلي هوني كبا يهي وات لوت ياسفل لغنا نسا عقب تاتشو من لوت عمد تاتشو كاكزي عبير غار تارك اتشو انديت منور جمرا اتشو السونو وان نو قد داي يقول لاتشو يمنو الدون هات اهت بمتلات لباتشن ان باكزي عبير فكر بممولات اكزي عبير يميو الدون نگر مادرق مجمر نونة تنجان السامي بالو من جمرا اتشو حال እግዚአብሔር የሚጠላውን መጥላት ጀምራችኋል? እግዚአብሔር የሚወደውን መውደድ ጀምራችኋል? መስራት ጀምራችኋል? እግዚአብሔር ጽድቅን ይወዳል? ጽድቅን መፈጸም ጀምራችኋል? እግዚአብሔር ኃጢአትን ይጠላል? ኃጢአትን ተጸይፋችኋል? እሱ ነው ንስሐ ወገኖቼ። ከፍስ እናደርገው ንስሐ እግዚአብሔርን ምርጫ ማድረግ ነው። እናንተ እግዚአብሔርን ምርጫችሁ አድርጋችሁ ነው የመጣችሁት። እግዚአብሔርን ምርጫ ማድረግ ነው። ፈቃዳችሁን ፈቃዱ ማድረግ ነው። መንገዳችሁን መንገዱ ማድረግ ነው። ሐሳባችሁን ሐሳቡ ማድረግ ነው። ንስሐም ይባለው እኮ ይሄ ነው ወገኖቼ። ከዚህ እንደጀምር ነው እነዚህን እንደ መግቢያ የማነሳው። ዋናው ነጥብ ደግሞ ላንሳና ወደ ሌሎች ጉዳዮች ወደ ተነሳውበት ነጥብ ልንደርደር ወገኖቼ። የተጠራነው ለቅድስና ነው። የተጋበዝነው ለንጽህና ነው። የጉዟችን መዳረሻ እግዚአብሔርን መምሰል ነው። እግዚአብሔርን መምሰል የንስሐም ይወት የቅድስና ሙሮ የሚጀምረው የመጀመሪያው ነጥብ የንስሐ ይወት ነው። እንድንቀደስ ነውኛ ክርስቲያኖች ይሆነው ትቀደሱም ዘንድ ፈልጉ ያልርሱ ጌታ ሊያይ የሚችል የለምና ይላል ንዑድ ክቡር የሚሆን ጳውሎስ። የመቀደሻው መጀመሪያ ነጥብ ደግሞ ንስሐ ነው። የንጽህና ይወት የሚደረገው ጉዞ መጀመሪያ እንጂ የመንፈሳዊ ይወት ግብ እንዳይመስላችሁ ንስሐ ኃጢአትን እየጠላችሁ እየተጸየፋችሁ እየበቃችሁ ነው የምትሄዱት። ንስሐ ማለት ይሄ ነው። ከእግዚአብሔር ጋር የሚጀምረው የግንኙነቱ መጀመሪያ ነጥብ ምን ይመስላችኋል? ንስሐ ነው። ንስሐ ነው የሚጀምረው ወገኖቼ። ከዚህ ነው የሚጀምረው። ታዲያ ለምንድነው ንስሐ እንዳንገባ? ምንድነው ምክንያት የሚሆነን ካላችሁ ብዙ ምክንያቶች ሊኖር ይችላል። እኔ ጥቂቶቹን አለፍ ገደም ብያሳያችኋለሁ። አላውቅም አሁን እንጃ በፊት በፊት ሰውንስ አባት የሚይዘው የሰበካ ጉባኤ ደብተር ላይ ለመመዝገብ ነበር። ወገኖቼ ንስሐ አባት ምን ይዘው የሰበካ ጉባኤ ደብተር ላይ ለመመዝገብ አይደለም። እሱ ጥሩ ነው። በዋናነት ግን የሰማይ መዝገብ ላይ እንድንመዘገብ ነው። ንስሐ አባት ምን ይዘው የሰበካ ጉባኤ ሄዳችን ሊያሰረዝልን ብቻ አይደለም፣ የኃጢአት ስርየት ሰጥቶ ሄዳችን ሊያቀልልንም ጭምር ነው። ወገኖቼ ንስሐ ምን ገባው በመሞቻችን ቀን ገናዥ እንዳናጣ በመሞቻችን ቀን ቀባሪ እንዳናጣ አይደለም። ከዚህ ሐሳብ እየወጣን ነው አሁን እየሄድን ያለነው። ወገኖቼ የንስሐ አባታችን እንዲገንዘን ከመጥራታችን በፊት እንዲያናዘዘን መጥራት መቻል አለብን። ብዙ ወላጆቻችን የንስሐ አባቶቻቸውን ስልክ የሚጽፉት ግድግዳ ላይ እንደነበር እናውቃለን። ወጣቶች እኛም እንደዚህ ነው ሆነ ሰው የሞተለ የሚፈልግ ንስሐ አባት ነው ያለው ወይስ በኃጢአት ስንወድቅ ስንተዳደፍ ገና ሲደክመን የምንጠራው የንስሐ አባት ነው ያለ? ወገኖቼ በዋቃ ውስጥ አይጥ ሲገባ ናጸበድር ጭልን ይያል የምንንከራተታቸው ንስሐ አባቶች ናቸው ያሉ ወይስ በውስጣችን የገባው ዲያብሎስ እንዲወጣልን ነው አባንም እንጠራቸው? መስቀል ይዞ የመቃብራችን ቦታ ላይ መቃብር እንዲያስቆፍርልን ነው ወይስ በመስቀሉ እንዲያናዘዘን ነው የንስሐ አባታችን የምንፈልገው? መቀየር እኮ አለበት ወገኖቼ። ንስሐ ህይወት ነው። ንስሐ እርቅ ነው። ንስሐ ከባርነት መውጣት ነው ካል ይሄን የማይፈልግ ክርስቲያን እንዴት ይኖራል ወገኖቼ? ሞድረስ ኃጢአት ማይለቀን ከሆነ እስክን ሞድረስ ንስሐ ሳንገባልን ኖር ነው። አንደኛው ነጥብ ላይለቀን ይችላል ወገኖቼ። ንስሐ እኮ የተዘጋጀው ንስሐ ለምን ገባለኛ እንጂ ንጹሃን ሆነን እኮ ምን ቀርብበት አይደለም። በንስሐ እኮ ነው ምን ነጻው። ንጹህ የሆነ ይቅረብ የሚለው እኮ ንስሐ ይገባ ይቅረብ እኮ ነው የሚለው።
لمن ساعتنا ونساعي تزغى جوان دنيا ولا تنيا وغنو تشي ليل وچو مسترات مسترات كلناتون بلوت ليل وچو مسترات مسترات امكاتون بلو مسترات ميرونان بلو اي دقم مكو مستيران نسال من المدقمات مي مسلاتو هال سوي ودكال سوي النسال سوي دكمال سوي بردتال سوي كنايلال سوي سبرال سوي ساساتال سوي دكمال إيهن سلمي أو كجزابير مستير عن السكان يمد جم مستير عدروقها يساعت وين ملص منه يودك وين نص منه بتودك قوة النص عليه بتدك من قوة برد عليه ألاتي هوي بودك النص عليه هنا بتشل ما بكمل كجزابير برهاني هون اللي نال لنا ألاتي هوي دس ساي بله يالك بنساي وتمل على سنجي يمد جم وكل زانو وجنوتشي سكيل تيكاتو ماشيم مقبل ما بلات الجاتين من التعبوا داعم إني الجاتين أي كوششين بلا نوندي نوندي أي ده تعبنا إن دعنا كوششين لا ليوني جلالن دزا كوي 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 أهون مقصص بكر بلاتشو رات سلم بلا عال بلا أمثل الله توندي إرجعت إني أنا ترى قارع شو تبلا الله شو بوهالا نسا سلم قبل أهون على قبل أمثل الله توندي أي بارو مقبلوشين عندنا تبرن قارشو نسو ينسحي وتمن نوراو كذا كما ينساي وتنستنو كنو كفي على ينساي وتمين ورن كركسج غس كل كالج هو تكو بدك بلنو بعد كذا إيه ما تأبي تكونو هات يا ما يرك إلا من مسلاشو عندنا بينا أكم بتشا هات يا تم ما يرك ما هو كلام ولا تنيا جيزي ولا يهوني كلا سوستنيا نعاس تماري وتشندن هون زاري بتلاقي يدك هم مكنيات لنور كنشلا لنوغنوتشي سلازي هاتي أصلا راكن نسانغ بامي بالا أي بالا نسون دتوانو كفل لقاچو نساعدو بو وغنوتشي نسامك بات براسونو نسوم يا رجال إذا كم قالو نسامك بات براسو لا لما ودك نومي تكمل كبرات بتاچين بس ألو تعبزوا أشوان ألو تسألي الله شو كنونات كبل الله شو سجدت تسجد الله شو رديت من فسك نسي كربا أشوان الدعسية تاسكنت سالله شو مسوات ما مسوات لم دالله شو بزيهولو يكأنونا نا ينسى هيدا تاشو منو يوانا شو تمت الله شو إيه أنا كرات شو تمت الله شو نسى مقبات راسو لا لما وجدك نومي تكما شو وجنوتشي يلكونو ببدلنا دفرتن شنجلان كم راتو منين من دالس الراسو كتكمت أشو كذا شهادات مت أبغى أتجنو إرسوان كمي مسل هاتيات كلام وجدك أتجنو أما تود كوث نساء ستقبل ستكرونه نساء ستقبل وجن كما ودك تتبك الله شو زيابير جوتش نزرقت ويانا ساتوا هات أذ بسراس بودكس إن داتلو لعلم أتجم لعلم ودك أكمل من ناقينيو نساء سنقبلنا وجن وجه هات أتن مسورنا وده بس هات أتن ميمراو هات أتون ميسور علما يمي تواتنا من نازز باتجن مهرتني عقينيا ليلا كسور عشونو ما نلماو كتناززنا باتنو ميرت من ناقينيو يميردان المنفس من نقبلو بجاتشن من ونوغن بات ياتو استسن نورنا وغن وچه ليلة عندنا تبلان سالاتشو وغن وچه دكامي نور بنال بدلي نور بنال كدن وغن عيد اللم تتعلن نوميونو ديابولو ساتعلن نونجي كرتنو عيد اللم كونيا كريستيانوش بات ياتو من مودك وغن وچه تلتنو كو عيد اللم دكمون نو اهن ديابير يوكا دكموس ليلة እግዚአብሔርን ደስ የሚያሰኝ ፍጹም ንጽህና በፍጹም በፍጹም ከሰው ልጅ አይገኝ ከመቤታችን ከቅድስት ድንግል ማርያም ከብቻዋ ከሷ በቀር የእግዚአብሔርን ንጽህና የማረከ ሰው በምድር ላይ አይገኝ እንኳን ሰው ፀሐይና ጨረቃ እንኳን እንከን ሌላቸው በማይቆም ሰረገላ የሚሽከረከሩት እንኳን በፊቱ ኮን ጽዋን አይደሉም ምእመና መጽሐፍ ቅዱስ ኮኖ የሚለውን ይመስላችሁ ፀሐይና ጨረቃ እንኳን በፊቱ ንጹሃን አይደሉም ይላል ይልቁንስ ኃጢያትን እንደውሃ የሚጠጣ የሰው ልጅ ምንኛ ያንስ ይላል ቆሜ አሁን እንኳን ልበድላለሁ እኮ ቸርነቱን ታምናይ ወገኖቼ እኛ እንደ ሰነፎቹ በእምነቴ ብቻ አንልም እኛ ኦርቶዶክሳውያን እንደ ትዕቢተኞቹ በሥራችን ብቻ አንልም ቸርነቱን ነው ምንም አልሰለው በቸርነቱ ተስፋ ነው ራሱ
بنسعي وتوسن النور راسو في السمان يدرجنا لوجنوتشي ينسعي وتراسو دجمتنيا من لما مجح السن ما فلق يانونجي السو راسو لسو ميمت النس النايدل ما كاكاشا يدلم كنوناو ما كاكاشا يدلم دجمتنيا داتروسو هات يات بس راس يلا توتفو إيه جباتو تبرت تلاشو إيه ودك أشو تنس تلاشو إيه جمراتو تجرس تلاشو كاركاسة يوت قال جمراتو نسو يوت لاي ما تشير مدرسة تشيلو دكانا يسألوت يوت نور واتشو سب جمرو برتو يسألوت يوت لاي تدرس تلاشو أنتم هاد يات بس راس ولا تنجز هو جنوتشي مكنيات أشنوا بزو مكنيات الله ليجو تشيس هو جنوتشي مكنيات أشنوا ما زواري جس كون واتات النتيس أتسرى التبالك أتساق التبالك أتغبى التبالك إتشوني أتياز التبالك هاتي هات أتسرو بتشكون التبالو إيه ونو تفقدو هاتي هات سلة كلا كلا إيه مكني هاتي هنا سيد كلمة فصل إخيارين مصل كسكر منور بتشانجي ليه لا من تنو مكني هاتي زواري جس يالو مكني هات النزاج مهلي مهلي سلوم ولا إندال لتشوسيد أتساق وسواتم لبسين أولك يالله وندي تات القهالله تات بيالله وندي تات دفالله هل قاله وتشالله وندي تورد يالله عوني هي كزياب يرجع لما نور ما كني عطله إنيا سادة جوتش بتشانن إنيا مغزيوش مغزيتوش بتشانن يري جوتش سادة كي كزياب يرنو يسون بطعم أنت تفلد على أنت وقنو شيء ما كني عطني يا نور من لك كسوعار سينورو مانيونو أيا تيجونو سوستونو من لك سواقون يلبي يا فين عادل سواقون أنت زملاء نومت كابات ترون ده تروح ديني سواقون أكو إلوس مكنيات إلهم كجزاب يرجع لا لمن ور من مكنيات ونو بزي زمن لا يلمت نجيل يا لمن مكنيات ونو يلمت نوع هو جنود مكنيات إننا كنا سها زقيا مكنيات إننا لراسي كرتاو ده ما درج جادر سا مكنيات إننا سنوس أسات لا يندرس يا درجال مكنيات إننا كبر نو جنودي نيت لا جنودي ما تشكر نوع ما قرط نوع سيتي يويت وبعلو متبتشوار نبيازو نجزي تلاجوت علوس أقراشو يتلاجوت ندزينو كفلو إين تلاجوت إين نصادو بود نديعينا تلاجات نيني نيجي نقرب قاتشونجي نانتم بسافر على تلاجوت أكو مرقتني عليه بسال تنادو باتل بوربي تو جاري رومو من عينة تلاجات ثامن تشبلو ثبتها يتو لكسلوس تسيالف سبسب بلو بوربي تو جاي دونا من نون ديا ورتشي أقوى قول تلاجات تلاجش بنالو ثامن من تلاجات بسوا من لارج بالي بيموت بعزن تلاجات تلاجات يتلاجات شو مكفلي ينكاج من لارج لبيار قرط بلو يبال باقي نبي ياسا دكوت على تشال لبيار قرط سو كورو تلو كشك قنا يا حتى قطروا ميسو كورو مكرام يا بلو أبا أهم فلسة ما تيلا لك عند سي جمر سلا سامة تالي سلكي أطفال سي دول اللي باسرا سدست النقنا نيلا بوزار وما قطلو ميفلو موسو جراش ما توقع يفلق يا دل يا دل مين السايوت موت مارك كجمينا قرقواتشو متاون كساود متلات مشغاغر مسيف زيابير ما يودون مسيف ايه كون اولتن يالسا مكنياتين ينت كبادن وغنوشي مسعف كدوس لاي بمولو زيابيرين ياغن يوكسو غاي نورو سووشن تمل كتواتشو كمكنياتين ينت واتونو مسقل لاي يتسقلون يان فياتاوي زيمانن بكن يتسقلون سوا سبوت مسقل مني مجال لاون السالة مدواتي مجال مسقل چنكار مني مجال السون تاوت سهولو يتقلون موجد انديت چالا يا ولو سو يميكاومون مدغف انديت يتشال من يمتشال مسقل لاي لنسايوت يمتشال اهون انت دي عينت يمسقل نورو نو متنورو ايوت مكنياتون انديت طرقو انداسوغدو انديت يمتشال لا لا يني هوت ايمتشني ما تبولو وغنوچي اندي متتاچو مادرغ نو كاغزابر غار منور كفلغاچو مرغت نو سو فيليكس ميبال سو بحارات سرام رافع رات لأي تقم طوال أس دينا كي شونو كدوس باولوس مطانا راسن سلم اقزاد سلس صدق ماستامارو يلال فيليكس وي يمن على مسالاتشو آهون هيد بتمتشين جيزي لكي استرح الله وعلو يلال آهون من من هيد لي آهون هيد آهون هاي مچه مچه نو مين مچاتشو نانت مچه نو مين مچاتشو كل جيزي بيزي كل جيزي شكالا وقنوتي اندي مچاتشو مار تدارون اندي مچاتشو مار اچواني ناتون اندي مچاتشو مار سراون اندي مچاتشو مار ليلا منال
ከቃሉ ጋር ናችሁ? ቤቱን አጨናንቀውታል በሽተኞች። ጌታችን ቤት ውስጥ ነው ያለው። በሽተኛ ይዘው በቃሬዛ መጣዋል። እንዴት ያስገቡት? ይመቻ ግፊያው ይመቻ አይመችም። እናስ በቃይዱ ስንት ጊዜ ሄዳችኋል? አባ ጋር ደርሳችሁ ስንት ጊዜ መጣችሁ ተመለሳችኋል? ስንት ጊዜ አሁን ያለውበት ኮንዲሽን አይመችም ብላችኋል? እንደ ስፖርተኛ ኮንዲሽን ስትጠብቁ አትኑሩ ወገኖች። እሱ ለስፖርት ሜዳ ሊሆን ይችላል። ኮንዲሽን አጥብቁ። ለማንኛውም ሁኔታ እግዚአብሔር ቸር ነው። ከየት መጣችሁ የማይል አምላክ እኮ ነው ያለው እግዚአብሔር። የት ነበርሽ የሚለው እኮ ባል ነው፣ ሌላ ያሰውየ ነው። ሴትዮዋ ሙያ የላትም አሉ። በዓለም ሲሆን ንፍሮ፣ ትንሣኤም ሲሆን ንፍሮ ነው አሉ የምታበላው። ሞት አይቀርም ሞተች። አለቀሰ፣ መረረው፣ ያዙ ይልቀቁኝ አላሉ። ሌላ ሴት አጋቡት ብቻ ከራርሞ። ያቺ ደግሞ ባለሙያ ናት። እንደገባች ዶሮ ሰርታ በላችሁ። ያቺ ንፍሮች ዶሮ፣ እሱ ዶሮ በልቶ አያውቅም። በትምህርት በራዲዮ ነው የሚያውቀው። በእኛ ዘመን እንዳለ መምህር ከመምህር መምሪያ ውስጥ የዶሮ ስዕል አሳዩቸው እየተባለ ትዝ አይላችሁ? እንክት አድርጎ በላ። በሚቀጥለው ቀን አሳ በላችሁ፣ በላ። በሶስተኛው ቀን ሽምብራ አሳ ሰርታ በላችሁ፣ በላ። በአራተኛው ቀን ግን አልቻለም፣ በር ዘግቶ ይደበድባል ጀመር። ሰው ሰብሮ ቤት ገብተው ምን ነው ምን ሆነች? ጸባዩዋ ሸጋ ነው፣ አመሏ ልዩ ነው። እና ምን ሆነ ነው ሲባል እስከ ዛሬ ንፍሮ ስበላ እሷ የታባቷ ነበረች፣ ታባቷ ነበረች። እግዚአብሔር በርብሩን እኮ ነው የሚያየው፣ እኛን እኮ ነው የሚጠብቀው። መጡ፣ ቀሩ፣ ገቡ፣ ወጡ፣ ቆረቡ፣ አፈረሱ፣ ዳኑ፣ ተኮነኑ፣ ክንፍ አወጡ፣ ኦይስተር መጠም። እግዚአብሔር እኮ እኛን ነው የሚጠብቀን። ከየት መጣ የማይል እኮ አምላክ አለን። ግንባር አይቋጥር፣ ሻካራ ንግግር አይናገር፣ ፊታ ጠቁር። ምን አይነት አምላክ ነው? ጀርባ አዞር። ደጅ ደጁን እኮ እኛን ነው እኮ የሚናፍቀው። ይህ ምን እሱ ምክንያት ነው? ጣራውን ነደሉና በሽተኛውን ጌታችን እግሮች ሲር አስቀመጡ ይላል። ምክንያት ሚብ ጣራ መነደል። ይህ እንዴት ይደንቃል! ምንድን ነው ምክንያት? የከደነ ምክንያት ምንድን ነው? አልነደል ያለው ምክንያት ምንድን ነው? አልሰበር ያለው ምክንያት ምንድን ነው? እግሮቹ ስራ ይሻሉ። ያቺንስ ማርያምን ተፍረት አታስታውሷት? ሰው ምን ይለኛል ሳትል፣ ሳታፍር፣ ሳትፈራ፣ ሳትሸማቀቅ ቀረበች። የምን ምክንያት ይበሉሻ? ምንድን ነው ሊሏችሁ የሚችሉ? ሎካል ነው የሚሏችሁ? ይበሏችሁ እህቶቼ። ሎካል ነው የሚሏችሁ? ይበሏችሁ። ምንድን ነው የሚሏችሁ? ይበሉና አግኝተን ነው። ስለ ስሙ መናቅ፣ ስለ ስሙ መጠላት አግኝተን ነው። ምክንያት አያስፈልግም። ዳዊትን ተመልከቱት። ሳኦል ከፍቶበታል፣ እግዚአብሔር ንቆታል። ዳዊት ጠላቱ ሆኖ ሳኦል ያሳደዋል። አንድ ቀን በኤዶሚያስ ምድረ በዳ ግን ሳኦልን እግዚአብሔር ዳዊት እጅ ላይ ጥሎታል። ዳዊት ግን ምን እንዳለ ታውቃላችሁ? ወትዋቾቹ መጥተው ወዳጆቹ መጥተው በለው እጅ ላይ እኮ ጥሎታል፣ እግዚአብሔር ንቆታል፣ ጠልቶታል ይሉታል። ዳዊት ግን ምን አለ መሰላችሁ? እግዚአብሔር በቀባው ላይ እጅን አላነሳም አለላችሁ። አያችሁ፣ ከምክንያተኝነት በላይ ነው ክርስትናችን። ሁለተኛው ምክንያት ይሄ ነው። ሶስተኛውና የመጨረሻው መዘግየት ነው። እናረፍዳለን፣ በፍጹም እናረፍዳለን። ለነገ እንላለን ወገኖቼ፣ እንዘገያለን። ነገ ነው ሁሉም ነገር እንዲደረግ የምንፈልገው። አሁን መጨከን አቅቶናል። አሁን መሰጠት አቅቶናል። ጃጀት ስንል፣ አፍጀት ስንል፣ ሸመድመድ ስንል ነገሩ ዓለሙ ሲቀየርብን ወገኖቼ፣ ንስሐ የምንገባው ስለ ሕያው እግዚአብሔር ፍቅር እንጂ ስለሌላ እኮ አይደለም። ጊዜ አተን እድል አልፎብን አይደለም እኮ እግዚአብሔርን በትኩስነታችን፣ እግዚአብሔርን በፍቅራችን፣ እግዚአብሔርን በመውደዳችን ጊዜ እንጂ። ጊዜ አተ ኃጢአት መስራት አቅቶን ሲደክመን እኮ አይደለም ወደ እግዚአብሔር መምጣት ያለብን ወገኖች። አሁን ነው ቀጠሮ መቅጠር ለንስሐ ድል ነው የሚያሳጣው። እግዚአብሔር በተወደደ ሰዓት ሰማሁ በማዳኔም ቀን ረዳሁ ነው የሚለው። የተወደደ ሰዓት አሁን ነው። የማዳንም ቀን ዛሬ ነው። ነገ የኛ ባይሆንስ? ይህ መንፈሳዊነታችን ነገ ባይቆይስ? የዲያብሎስ ፈተና በርትቶን ዛሬ ነገ ቢያስወጣንስ? ይቺ ምድር ነገ ምን እንደምትሆን ማን ያውቅስ? ዛሬ ብቻ ነው እድላችሁ። እድላችሁን አታሳልፉት፣ ጊዜያችሁንም አታባክኑት። እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት።
ነው የእግዚአብሔር ቃል የሚለው የነሳ አድል አንድ ካለፈ ለመመለስ እጅግ በጣም ከባድ ነው ስለ ኤሳው የተጻፈውን አላነበባችሁ ምን ምንም እንኳን በእንባ ተግቶ ንስሐን ቢፈልግም አላገኘም እኮ ነው የሚለው ምንም አላገኘም ጊዜ ከጠፋ በሩ ከተዘጋ መቅረዙ ከፍ ካለ ከተወሰደ መብራቱ ከጠፋ መቼ ሊሆን ነው እንዳንዘገይ ወገኖቼ ሌሎቻችን ደግሞ ይሄንን ዘመን እርግጠኛ ነኝ እናንተ ውስጥ እንዲህ አይነት ሐሳብ እንኳን የለም ሌሎቻችን ደግሞ የሌሎችን ሰዎች ኃጢያት እየቆጠረን ምን አደረኩኝ እኔ አታቸው ምን ነገለ ምን ሆኑ ይገባሉ ይወጣሉ አማረባቸው ደረታቸው ሰፋ ኪሳቸው ሞላ ቀሙ እንጂ ምን አረጉ ኃጢያት እየሰሩ የራሳችንን ድካም ከሌሎች ጋር ያነጻጸረን ምንም እንዳይደለ እየቆጠረን ነው እየኖርን ያለ ነው ይሄም ነው አንዳንዶቻችን ደግሞ ባክተው እግዚአብሔር ቸር ነው እንዳንተ መሰለም ይለኝ ሰው አይጠፋ ይሆናል እዚህ ውስጥ እርግጥ አይኖርም አባዳን አርገው ወቀረውልኛል ቸርነቱን ብቻ ሳይሆን ፍርዱንም እንዳትረሱ እግዚአብሔር ማህሪነቱን ብቻ አይደለም ቁጣውንም እንዳትረሱ እግዚአብሔር ይቅርታውን ብቻ አይደለም በር መዝጋቱንም እንዳትረሱ ማህሪም ፈራጅም ነው እግዚአብሔር ሰው ወዳጅም ተቆጭም ነው እግዚአብሔር የእግዚአብሔር ቸርነት አያልቅም ይያልቅ በኃጢያት ላይ ኃጢያት አትስራ የሚለው ይሄንን ነው ቸርነቱን ብቻ ሳይሆን ፈራጅነቱንም ማሰብ ያስፈልጋል እሰበራለሁ እጠገናለሁ ተብሎ ወድቆ መሰበር እንደሌለ ንስሐ ገባለሁ ተብሎ ኃጢያት መስራት የማይኖርም ወገኖቼ መጨረሻው ግን ይሄንን ዘመን ግን ትንሽ ነካርጊው ለማለፍ አንዳንዶች ደግሞ ማጋሬጄ ነው ንስሐ መገባው አጣይም እንደና አባገሌ አጣይም እንደና አባስገሌ ምን አገባንኛ አይመለከተን አንተም እኔም ማንም ስለሌላው ሰው አይመለከተው እደግሞ አለው አይመለከተው ክብር ይግባውና ጌታችን እንኳን ሊቃነ ካህናቱን ሐናንና ቀያፋን ያወቀ ቁጭ ብሎ ከተማረ ማን ሆነን ነውኛ ጉዳቸውን ያወቀ አይደል እንዴ ራስ ለካህና ሳይያ ላይ መራይ ነበረው ምን አገባን ስለ ሰው ጽድቅ ምን አገባን ስለ ሰው ኩነኔ በራሳችን ጉዳይ ላይ ብቻ ነው እናተኩረው ቆይ ልጠይቃችሁ ወደ ሐኪም ቤት ሄዳችሁ የሚያከማችሁ ሐኪም ቁስል ቢኖርበት አልታከምም ብላችሁ ትወጣላችሁ ገብቷችሁ አልገባችሁም ጥያቄ ሆስፒታል ስትሄዱ ሐኪማችሁን የሚያከማችሁን ሐኪም ምን በሽታ እንዳለበት አስመርምራችሁት ነው እንደምትታከሙት ዝም ብላ አይደል እንደምትታከሙት ቁስልን የምትገልጠው ምን አገባ እዚ ሐኪሙ ካህኑ ነው ሆስፒታሉ ቤተክርስቲያን ናት ብሉኮሱ ቀንዲሉ ነው ንስሐው መድኃኒት ነው ፕሪስክሪፕሽኑ ቀኖናው ነው እዛ ሳትመረምር ሳትጠይቅ የታከምከውን እዚ ለምንድን ነው የምትመረመረው ሊቁ ዮሐንስ አፈወርቅ እንዳለው ለሐኪሙ እንደምትገልጠው ዝም ብለ ገለጠው ሳትመረመር ያለው እሱ ነው ያደለው አትዩ ማንን በተለይ ሰሞኑን ያንዳንድ ሰዎችን በደልና ጉድ እኛ ምን ኃጢአት አጣን እንዴ ዓለም ላይ ሞላ ኃጢአት አለ እንዴ አንዱ እንደኛ ቢወድቅ እናለቅስለታለን እንጂ እንኳን ንቅሰው ደረት እንደቃለታለን ከቻል እንደፋለታለን እንጂ አደባባይ አናሰጠው ይሄ ሰይጣን ስራ ነው እንዳትቀበሉ ከሻክ ሸፍንልን የካህኑ ምግባር ሊቋረጥ የሚችለው ምእመናንችን ብቻ ወቁና ሊሄድ የካህኑ ምግባር ሊያቋረጥ የሚችለው በእግዚአብሔርና በካህኑ መካከል እንጂ በካህኑና በእግዚአብሔር ጸጋ መካከል ያለውን አያቋርጠውም ደግሞ አለው አያቋርጠው እሳቱ ዘውትር ይነዳ ከፈለገ ካህኑን ጉጠት ያደርገዋል እግዚአብሔር እኔ ድገመው ብትሉኝም በዚህ ቅርጽ አልደግመው የሚናገር እሱ ነው የሚያስተምራችሁ እግዚአብሔር ራሱ በካህኑ አድሮ በቀሲስ አድሮ ምን ጨነቀህ እስመ ካህኑ እሱ ጸምግባር ከመማቱ ዘሰሙቱ እንደሚነድ መብራት ይሄው እሱ ይቀልጣል ጸጋ መስጠቱ መብራቱ ግን አያቋርጥ ትታችኋቸው ሂዱ በቻለ ትታት ሂድ እያወቃቸው ወደ እነሱ መራቸው እንዲህ ነው የቤተ ክርስቲያን ትምህርት ወገኖቼ ገበሬ በጭቃጁ ቢዘራስ እንዴው አልበቅልም ይላል እንዴ ገበሬ በጭቃጁ አይደለም ይዘራው ይበቅላ የእግዚአብሔር ጸጋም እንዲህ ነው ወገኖቼ አትራቀቁ አትመራመሩ የሰውን ኃጢአትና በደል አትቁጠሩ አትመልከቱ አታውሩ አታስቡ እንደውም ሊቁ ዮሐንስ አፈወርቅ ምን ይላል እውነትን የሚያስተምር ከሆነ ስለ ቃላቱ እንጂ ስለ ህይወቱ በጥንቃቄ አትከታተሉ እናንተ በግናችሁ ስለረኛው ለማወቅ ጉጉ አትሁኑ አላውቁ ምን አገባኝ አላውቁ ለማወቅ ማለት እንደዚህ ነው መኖር ያለብን ስለ ትምህርቱ እንጂ ስለ ህይወቱ በጥንቃቄ አትከታተሉ እግዚአብሔር በካህኑ ይሄ እኮ አንድ ማፍረሻ ሰራ አንዱ ወረታ ካላችሁ ቤተክርስቲያን የማፍረሻ መዶሻ እኮ ነው
ሰው ሁሉ ካህነን እንዲጠላ እንዲሸሽ ጳጳሳትን እንዲጠላ እንዲሸሽ አልቅሱላቸው ምንም ይሁኑ ምን አልቅሱላቸው አልቅሱላቸው እግዚአብሔር በካህኑ አማካኝነት ምንም ነገር ካልሰራ ምንም ነገር ካልሰራ ድህነት የለም ስለዚህ እነሱን ያኑርልን ያስፈጽማል አሜን